ይህ የቃል መነባነብ የተዘጋጀው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት ሐሳብን በነጻነት የመግለጽ መብት አንቀጽ 29 በቁጥር አንድና እና መሰረት ሲሆን የዚህ መነባነብ ዋና ዓላማ በዚህ ባለንበት ዘመን በሀገራችን ኢትዮጵያ የተመሰረቱ የተለያዩ የሃይማኖት ድርጅቶች በኢትዮጵያዊቷ የኦርቶዶክስ ተዋህዶ እምነት ላይ የከፈቱትን ሁለ ገብ የጥፋት ዘመቻ ለክርስቲያኑ ሕዝብና ለሚመለከታቸው ሁሉ ለማስገንዘብ ነው መጽሐፍ ቅዱስ ነብርሽን ጉርጉርነቱን ኢትዮጵያዊ መልኩን ይቀይራልን ቢልም ዛሬ ብዙ ኢትዮጵያውያን ማንነታቸውን ክደው የባዕዳውያንን እምነት ወርሰው የአያቶቻቸውንና አያቶቻቸው እምነት የሆነችውን የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያንን ለማጥቃት ህገ በልካቸው አሰፍተው በምዕራባውያን አለቆቻቸው ጠበቃነትና አሳዳሪነት ሁለገብ ዘመቻ ከፍተው ኢትዮጵያዊቷን እምነትና ህዝበ ክርስቲያን ኑን ማሸበር ከጀመሩ ውለው አድረዋል በአንጻሩ እነዚህ ቡድኖች እያደረሱ ላሉት የተለያየ ዐይነት ጥቃት ተመጣጣኝና ተገቢ ምላሽ እየተሰጠ አይደለም በመሆኑም ማንኛውም ሰብአዊ ፍጡር ማንነቱንና እምነቱን የመጠበቅ ግዴታ ስላለበት ይህንን መነባነብ ለማዘጋጀት አስፈልጓል በቀጣይም ከዚህ በፊት ለተደረጉትም ሆነ ወደፊት የሚደረጉትን ማናቸውንም አይነት የጸረ ቤተ ክርስቲያን ሴራ ለማጋለጥና ለማስገንዘብ ተከታታይ ምላሽ የሚሰጥ ይሆናል ተከታተሉት ያለፉት ሁለት አስርተ አመታት የኢትዮጵያ ቤተክርስቲያን በብዙ ጠላቶቿ ስትፈተን የቆየችበትና የተለያዩ ዓለም አቀፍና ሀገር በቀል ጫናዎች ሲደረጉባት የነበረበት ወቅት ነው በእነዚህ አመታት ከውጭ የአረባውያን ወኪል በሆኑ ኢትዮጵያውያን የደረሰባት ጥቃትና የፕሮፓጋንዳ ዘመቻ ምዕመኖቿን ክፉኛ ጎርቷል ከህልፈተ ህይወት ጀምሮ የህሊና ቁስል እንዳለፈ መላው የኢትዮጵያ ህዝብ የሚያውቀው የቅርብ ጊዜ ታሪክ ነው በሌላ በኩል ደግሞ በክርስቲያንነን ባየ ፕሮቴስታንት ድርጅት ተከታዮችም ይህ ተብሎ ሊገለጽ የማይችል ዘመቻ ተከፍቶባት ቤተ ክርስቲያኗን ገድሎ ለመቅበር ያልተሞከረ አንዳችም አለም ያፈራው ሴራ የለም እነዚህ ኃይሎች በቀጥታ ከዓለም አቀፍ የፕሮቴስታንት ድርጅቶች በጀት ተይዞላቸው የኢትዮጵያን ቤተ ክርስቲያን በቀጥታ በገሃድ ለማፍረስ ሲሰሩ ኖረዋል እነዚህ በፕሮቴስታንት እምነት ስር የተጠለሉ የተለያዩ አክራሪ ኃይሎች የዓለም አቀፍ አደራጆቻቸውን ወይም ጌቶቻቸውን ለማስደሰት ኢትዮጵያዊቷን ቤተ ክርስቲያን ቀድሞ ለማፍረስና በዐለቆቻቸው ዘንድ ሽልማትን ለማትረፍ አረመንያዊ በሆነ ሁኔታ ሁለ ገብ ጨካኝ እርምጃዎችን በቤተ ክርስቲያን ላይ ሲፈጽሙ ሰንብተዋል እነዚህ ኃይሎች ከመንግሥት ጋር እጅና ጓንት በመሆን በምዕራባውያን የፕሮቴስታንት ድርጅቶች አመቻችነት ሕገ መንግሥታዊ ከለላ እንዲሰጣቸው በማድረግ በማናለብንነት የምዕራባውያኑን ያልተቋጨ አጀንዳ በኢትዮጵያ ለማስፈጸም ያላሰለሰ ተጋድሎ አድርገዋል በ1980ዎቹ ዓመታት በመላው ኢትዮጵያ በሰፊው በመንቀሳቀስ በዩኒቨርሲቲዎች በኮሌጆች በሃይ ስኩሎች በመለስተኛና በሁለተኛ ደረጃ ትምህርት ቤቶች እንዲሁም በተለያዩ የትምህርት ተቋማት የተጽዕኑ አድማሳቸውን በማስፋት የተማረውን ኃይል በሙሉ በእነርሱ አስተምህሮ ለማጥመቅ ተንቀሳቅሰው የነበረበት ወቅት ነበር ሁላችን የምናስታውሰው ጉዳይ ነው በዚያም ለመጀመሪያ ጊዜ በኢትዮጵያ ታሪክ ታይቶ በማይታወቅ ሁኔታ ብዙ ክርስቲያኖችን ያስኮበለሉበትና ያስካዱበት ወቅት ነበር ወቅቱ ህዝበ ክርስቲያኑ ያልተረጋጋበት ቤተ ክርስቲያንም በተለያዩ ሀገር አቀፍና ዓለም አቀፍ ቡድኖች እንደ ጠላት ትፈረጅ የነበረበት ወቅት በመሆኑ እነዚህን የፕሮቴስታንት ኃይሎች ሊቋቋማቸው የቻለ አንዳችም ኃይል አልነበረም ይህ ብቻም አይደለም በወቅቱ በተለይ በአንዳንድ ክልሎች ስልጣን ይዘው ህዝብን ያስተዳድሩ የነበሩ ኃይሎች ክርስቲያኑን በጅምላ የፈጁበት ቤተ ክርስቲያንን ሲያቃጥሉ የነበረበት ወቅት በመሆኑ ፕሮቴስታንቶቹ ያሻቸውን በሕዝበ ክርስቲያኑና በቤተ ክርስቲያን ላይ ለመፈጸም የቻሉበት አመቺ ጊዜ ነበር ለኢትዮጵያ ቤተ ክርስቲያንና ለሕዝበ ክርስቲያኑ አደገኛ በነበሩበት በእነዚህ ክልሎች የፕሮቴስታንት ኃይሎች በሰፊው ለመንቀሳቀስ እድሉ ስለነበራቸውና በአስተዳደሩም ውስጥ ባለ ድርሻ የነበሩ በመሆኑ በአካባቢው የነበሩትን አንዳንድ ክርስቲያኖች በውዴታ ግዴታ መልክ እምነታቸውን ለማስካድና የአዳራሾቻቸው ሲሳይ ለማድረግ የቻሉበትም ጊዜ ነበር የፕሮቴስታንቶቹ ጸረ ኢትዮጵያ ቤተ ክርስቲያን ጥቃት ገብ ነበር ለማለት ይቻላል ከፖለቲካው እስከ ማኅበራዊና ኢኮኖሚያዊ ዘመቻ ከመዋእለ ሕፃናት እስከ ከፍተኛ ተቋማት ያካተተ ከግለሰብ እስከ አገር አቀፍ ብሎም ዓለም አቀፍ ደረጃ የተዘረጋ ከተራ የማስመሰልና የማታለል ዘዴ እጅግ የረቀቁ ውስብስብ ሴራዎችንና ወንጀሎችን እስከ መፈጸም የዘለቀ ከማኅበረሰቡ ባህል ጀምሮ እስከ ዳበረው ዓለም አቀፍ የባህልና የቴክኖሎጂ እንዲሁም የሥነ ጥበብና የአይምሮ ማደንዘዣ ስልቶችን በተደራጀና በተጠና ሁኔታ ሲጠቀሙ ኖረዋል እነዚህ ኃይሎች ቤተ ክርስቲያንን ከአማራ ብሔር ጋር በማቆራኘት እንድትጠላ በተለይም ነፍጠኛ ተብሎ የፕሮፓጋንዳ ፍጆታ ከነበረው ከአማራ ክርስቲያን ጋር በማዛመድ የሌላ ብሔር ተወላጆችን በጅምላ ለመገንጠልና ለማስካድ ብዙ ሰርተዋል በተወሰነ መልኩም ተሳክቶላቸዋል በሌላም በኩል ቤተ ክርስቲያን ለኢትዮጵያ የብዙ ሺህ ዘመን ስልጣኔ መሠረት መሆኗን በመሸሸግ የኋላ ቀርነታችን ምክንያት አድርገው በመክሰስና በመስበክ አብዛኛውን የከተማ ነዋሪና ፊደል የቆጠረውን ሕዝብ ለማሞኘትና ለማሳመን በመቻላቸው ብዛት ያለውን ፊደል የቆጠረ ዜጋ ከቤተ ክርስቲያን ለማስኮብለል ከመቻላቸውም በላይ ብዛት ያለውን የተማረ ኃይል ኤትኢስት ወይም እምነት የለሽ እንዲሆን ዳርገውታል ይህ ብቻም አይደለም ክርስቲያኑን ሕዝብ በተለያዩ የረቀቁ ስልቶች ጫና ውስጥ በመክተት አፍዝዘው አደንዝዘውና አስደንብረው የአዳራሾቻቸው ሲሳይ ምርኮ ማድረግ የቻሉባቸውም ጊዜያት ተቆጥረው አያልቁም ይህ ሁለ ገብ ዘመቻ በዚህ ብቻ የተገታ ሳይሆን የቤተ ክርስቲያን አገልጋዮችን በገንዘብ በማስኮብለል የቤተ ክርስቲያንንና የአገልጋዮቿን ስም በማጥፋት ታሪኳን በመበረዝ በተለያዩ የመገናኛ ዘዴዎች በመጠቀም ስብከቶችንና የተጠኑ መዝሙር ተብዬ ቀስቃሽ ፕሮፓጋንዳዎችን በመጠቀም እድሜን ጾታንና ሞያን ባማከለ መልኩ ከቤት ሠራተኛ እስከ ባለ ዶክትሬቱ ከሕፃን ጸጉር ከሸበተው በተለይ ሴቶች ተከታዮቻቸውን ሴትነታቸውን ሁሉ ሳይቀር እንዲጠቀሙ በማድረግ ክርስቲያኑን ኢትዮጵያዊ ወደዚህ ባዕድ እምነት አጉርፈዋል በዚያም ብዙ ኢትዮጵያውያንን የጥፋታቸው አራማጅ አድርገዋቸው ኖረዋል እነዚህ የተለያዩ የፕሮቴስታንት ኃይሎች ቤተ ክርስቲያኗንም ለመቀራመትና እሴቶቿን ለመዝረፍ ያልቆፈሩት ጉድጓድ እንደሌለም አጭር አጥፊ ታሪካቸው ትመሰክራለች አንዳንዶች አለባሳቶቿን ዘርፈዋል አንዳንዶችም ጽናጽሏንና ከበሮቿን ሲዘርፉ ሌሎችም ፍጹም ኦርቶዶክሳዊ የሆነውን ያሬዳዊ ዜማ ከነ ከበሮ ከነ ጽላጽሉና ከነ ሳይቀር በማናለብንነትና ፍጹም ፍጹም አይናውጣ በሆነ ግብዝነት ሲገለገሉበት ምን ነው ቢባሉ ለቤተ ክርስቲያንስ ማንሰጣት በማለት በጉልበት ለባዕዱ የምዕራባውያን እምነት ማዳበሪያ አድርገውታል እነዚህ ፍጡሮች በመጀመሪያ እምነታቸውን ሲቀይሩ አልባሳቱን ስርዓቱን ቅዳሴውን ከበረውን ጽናጽሉንና መቋሚያውን ጠልተውና ባህላዊና ኋላ ቀር ናቸው ብለው ሲሆን ዘመናዊ ነው ብለው ለተከተሉት እምነት ማዳበሪያ ይሆናቸው ዘንድ ጥለው የኮበለሉትን የቤተ ክርስቲያን እሴት መቀላወጣቸው ከምን የመጣ ይሆን ነገሩ እንዲህ ነው የኢትዮጵያ ቤተ ክርስቲያን ሁለመነዋ ምሉእ ነው በውስጧም እውነት አለ ከሥርዓቷ ጀምሮ አስተምህሮቶቿ አልባሳቷ ባህሏ እምነቷ ነዋያ ቅድሳቶቿ ሁሉ ምስጋናዋና ዝማሬዎቿ ሁሉ መጽሐፍ ቅዱሳዊ ምክንያታዊና ቅዱስ ናቸው ይህንንም ጠላቶቿ በደንብ ያውቁታል ይገነዘቡታል ታዲያ እነዚያ የቤተ ክርስቲያን ጠላቶች ቤተ ክርስቲያንን ለማፍረስ ሲንቀሳቀሱ የቤተ ክርስቲያኖቱን ተዘርዝሮ የማያልቅ መንፈሳዊ ሀብት ለቅርጫ እንደ በሬ ለመቀራመትና ለባዕዱ እምነታቸው በተለይም ለፈረንጆቹ አለቆቻቸው ድርጎ በማድረግ በተለይ ለመጪው ኢትዮጵያዊ ትውልድ የቤተ ክርስቲያን እሴቶች ሁሉ መሠረታቸው ከምዕራባውያን እንደሆነ እንዲያስብ ለማድረግ ነው ያም ላስተዋለው ታላቅ አደጋና የሀገርና የሕዝብ ክህደት ወንጀል ነው ይህ ሴራ ቀጣዩን ኢትዮጵያዊ ትውልድ ቅርስ አልባ ውርስ አልባ እምነት አልባና ማንነት የለሽ ደመነፍስ ነፍስ ፍጡር ለማድረግ እየተሰራ ያለ ታላቅ ክህደት ነው ለዚህም ከዚህ በላይ ማስረጃ መጥቀስ አያስፈልግም በሌላም በኩል እነዚህ ኃይሎች የኢትዮጵያን ቤተ ክርስቲያን አልባሳቶቿንና እሴቶቿን የሚገለገሉት ክርስቲያኑን ህዝብ ለማታለልና ለመሳብ ልዩነት እንደሌለ ለማስመሰል ኢትዮጵያዊ ይዘት ያለው እንዲመስል ለማድረግ እነርሱም ፍጹም በስጋም ሆነ በነፍስ ኢትዮጵያዊ እንደሆኑ እንዲታሰብና በፈረንጅ አልባሳት ሊስቡ ያልቻሉትን በተለይም በቤተ ክርስቲያኒቱ የሚያገለግሉ ወጣት ወንዶችንና ሴቶችን ብሎም ባህሉንና ሀገሩን የሚወደውን ኢትዮጵያዊ ለማታለል የሚጠቀሙበት ዘዴ ነው እነዚህ ፕሮቴስታንታዊ ኃይሎች ከላይ በሰፊው እንደተጠቀሰው የኢትዮጵያን ቤተ ክርስቲያን ከምድረ ገጽ ለማጥፋት ያልተጠቀሟቸውና ያልሞከሯቸው ዓለም ያፈራቸው የሽብር የሻጥር የቴክኖሎጂ የፖለቲካና የፍልስፍና ብሎም የሥነ አይምሮ ስልቶች የሉም ከእነዚህም ውስጥ በሰፊው የሚፈጸሙት ፋሽስታዊና አርመንያዊ ጸረ ተዋህዶ ጸረ ቤተ ክርስቲያን የፕሮፓጋንዳ ቅስቀሳ እስላም ክርስቲያን ግጭቶችን የመቀስቀስና ከግጭቱ ተጠቃሚ ለመሆን የማሰብ አደገኛ ሴራ የፖለቲካ ሥልጣንን መከታ በማድረግ በተለያዩ ክልሎች የሚገኙትን የቤተ ክርስቲያን ንብረቶች የመቀማትና አገልጋዮቿን የማንገላታት ፋሽስታዊ ጭካኔ የረቀቁና የተጠኑ ቀስቃሽ የፕሮፓጋንዳ ስብከቶችን በመዝሙር ማሰራጨት ካህናት በሕዝበ ክርስቲያኑ ዘንድ ተቀባይነት እንዲያጡ የሚያስወሯቸው ሰይጣናዊ አሉባልታዎችና ወደ ሕዝቡ የሚሰገስጓቸው ተራቧልቶች የኢትዮጵያን ታሪክና ገድል ማንቋሸሽ ማጥላላትና ጥላሸት የመቀባት ዘመቻ እገዳማቶቿ ድረስ በመዝለቅ መነኮሳቱን ለማታለል ለማስኮብለል አለዚያም ተስፋ ለማስቆረጥና ለማጥቃት መሞከር ለኢትዮጵያ ነጻነት ሰማዕትነትን የተቀበሉትንና ሀገሪቷን ሕዝቦቿንና ሃይማኖቷን ለመጠበቅ ሲሉ መሥዋዕትነት የከፈሉትን ነገሥታትና ቅዱሳን ሁሉ በማውገዝ እና በማጥላላት ጽሑፎችንም በማሰራጨት የጠላቶቿ ብርቱ መሣሪያ በመሆን በየመንደሩና በየሰፈሩ በተለይም በየፌርማታውና በየመናኸሪያው በሙዚቃ የተቀነባበሩ መዝሙር ተብዬ ሙዚቃዎቻቸውን ያለ ቅጥ በመልቀቅ ሕዝቡን የማሸበርና የማስደንበር ሴራ የመነኮሳትንና የካህናትን ልብስ ለብሰው በየመንገዱና በየጎዳናው አስጠያፊ ሥራ ሲሰሩ የሚታዩ ቅጥርኞችን በማሰማራት መነኮሳቱንና ካህናቱን ለሚያከብረው ለእምነቱ ታማኝ የሆነውን ምእመን ለማሳዘንና ተስፋ ለማስቆረጥ የሚደረግ ሰይጣናዊ ጭካኔ በምዕራባውያን አለቆቻቸው ጠበቃነት መንግስት ሁሉን ነገር እንዲያመቻችላቸውና በቤተ ክርስቲያን ላይ ተጽዕኖ እንዲደረግባት የሚያደርጉት አሻጥር የኢትዮጵያን ህዝብ ብሎም መላውን ቀጣይ ትውልድ በአጠቃላይ ከፈጣሪው ለመለየት የእግዚአብሔርን በረከት ለማሳጣትና ትውልዱን ለርኩሳን መናፈስት አሳልፎ የመስጠት ሰይጣናዊ ሴራ የኢትዮጵያ ቤተ ክርስቲያን የምትገለገልባቸውን ቅዳሴ ያሬዳዊ ዜማና ሌሎች ቅዱሳን ተግባራት እንዳትፈጽም በውስጥ ሰርጎ ገብ የታደሶ አራማጅ ኃይሎችን ማሰማራት በዚህ እጅ ነጻነቷን ለዘመናት ጠብቃ በኑረች ቅድስት ሀገር የቀኝ ግዛትን መለከት መንፋታቸው የትውልድን አይምሮ ለባዕዳውያን በባርነት አሳልፈው ለመስጠት የሚያደርጓቸው ስልቶች አደረጃጀታቸውን ፍጹም ፖለቲካዊና ኮሚኒስታዊ ማድረጋቸውና በተለይም በደርጉ ዘመን የማርክሲስት ሌኒኒስት እንቅስቃሴዎችን ሲመሩ የነበሩትን ኃይሎች በማካተታቸው አካሄዳቸውን ፍጹም ፋሽስታዊና አርሜንያዊ በማድረግ በተለይም በኮሚኒስቱ ዘመን የነበረውን ቤተ ክርስቲያንን የማዳከምና የማዘጋት ወይም ወደ መጋዘንነትና ወደ ሙዚየምነት የመቀየር ሊቃውንቱን የመበተን ገዳማትን የማዘጋት ነዋየ ቅዱሳቱን ከአገር የማስወጣትና የአብነት ትምህርት ቤቶችን የማጥፋት ተማሪዎቹንም ወደ ወዛደርነትና የቀን ሰራተኛነት የማሰማራት እቅድ እንዳለ በቀድሞ የኮሙኒስት አራማጆች የአሁን አማኞች የፕሮቴስታንት አገልጋዮችና አጋፋሪዎቻቸው ሙሉ በሙሉ እየተገበሩ መሆኑ እነዚህ አደገኛ ጸረ ቤተ ክርስቲያን ጸረ ተዋህዶ ኃይሎች እየተገበሩ ካሉት ፋሽስታዊ አረመንያዊ ተግባሮች ከብዙ በጥቂቱ ናቸው ዛሬ ዛሬ እነዚህ የፕሮቴስታንት ድርጅቶች የሽብር ተግባራቸውን በገሃድ በአደባባይ ያለማና ለብንነት ሲተገብሩ ይታያሉ ወጣት ወንዶችንና ሴቶችን በማሰማራት በየከተማውና በየመንደሩ እንደ አበደው እሻ ዘመን እንደ ሰለችን እናሸንፋለን ሁሉም ነገር ወደ ጦር ግንባር አይነት መፈክሮችን እያሰሙ ህዝቡን ከማሸበር ጀምሮ በያጠር ግርግዳውና የስልክ እንጨት መቋሚያዎች ላይ የሚለጥፏቸው አስደንጋጭ ማስታወቂያዎችና ፖስተሮች የሕዝቡን ሰላም የሚያውኩና የሚያሸብሩ ናቸው እነዚህ ማስታወቂያዎች ክሩሴድ ሰራዊት ወታደር ምርኮ ግዜ ተሰጥቷል በሚሉ ኃይለ ቃሎች የተሞሉ ፍጹም መንግሥትና የሕግ አካል መኖሩን ጥያቄ ውስጥ የሚከቱ በማና ለብንነት ሕዝቡንና ሀገሩን የተቆጣጠረ አንዳች ወራሪ ኀይል የሚያወጣው መግለጫ የሚመስሉ ፍጹም ሽብርተኝነትን የተላበሱ ማስታወቂያዎች ሲሆኑ እነዚህም በሀገሪቷ ባሉ ከተሞችና መንደሮች ባሉ የቆርቆሮ አጥሮች መንገዶች የቆሻሻ ገንዳዎች ስልክ እንጨቶች የባስ ፌርማታ ሳጥኖች ሁሉ ላይ በባለ ብዙ ቀለምና ትላልቅ መጠን ባላቸው ውድ ወረቀቶች በሺህ የሚቆጠሩ ፖስተሮችን ያውም በቀናት ውስጥ ተበጣጥሰውና ተቀዳደው ለሚጣሉ ማስታወቂያዎች ያን ሁሉ መዋእለ ያውም ለሽብርና አፍራሽ ለሆነ እንቅስቃሴ ጥሪ መዋላቸው በዚህች ደሐሳት ሆን ደሀ በተባለችና ራሳቸውን ለባዕዳን ባስገዙ ቅጥረኞች መብዛት ሳቢያ የሚበሉትና የሚጠጡት በሌላቸው መኖሪያቸውን ጎዳና ላይ ባደረጉ ሕፃናት ሴቶችና ወንዶች በበዙባት ሀገር ላይ ማዋላቸው እጅጉን የሚያሳዝንና የሚያስገርም ነው ይህም የሚያሳየው እነዚህ ኃይሎች ፍጹም ሃይማኖታዊ እንዳልሆኑና አጀንዳቸውም በዓለም አቀፍ ኃይሎች በሚቀርብላቸው የይሁዳ ሰላሳ ብር ህዝባቸውን እያስደነበሩ እያሸበሩና ቤተ ክርስቲያንን እያዳከሙ ወገኖቻቸውን ለመከራና ለስቃይ በመዳረግ የራሳቸውን የተመቻቸ ህይወት ማመቻቸት ብቻ ነው ይህ እምነት በምንም አይነት መመዘኛ እምነት ወይም ሃይማኖት ሊባል እንደማይችል በእርግጠኛነት መናገር ይቻላል ለዚህም ማስረጃው ከላይ የተዘረዘሩትን ተግባሮቻቸውን መመርመር ብቻ በቂ ነው ሌላው የነዚህ ድርጅቶች አደገኛ አካሄድ ከመንግስት ፖሊሲዎች ጋር እየታከኩ ህዳሴ ትራንስፎርሜሽንና የመሳሰሉትን ሁሉ ከእነርሱ አጀንዳ ጋር በማስተሳሰር የተሃድሶና የትራንስፎርሜሽን ለውጦች በፕሮቴስታንት እምነት መሰረት ብቻ እንደሚመጡ የተለያዩ ስራ አስፈቺ ገንዘብ አብካኝ ጩኸቶችን በኮንፈረንስ ተብዬ ሁካታዎች በመደስኮር የሀገር ዕድገት በጩኸትና በስብሰባ ብዛት እንዲሁም በሺህ የሚቆጠሩ አዳራሾችንና መኖሪያ ቤቶችን በመጠቀምና በሚሊዮን የሚቆጠሩ ወጣቶችን ወንዶችንና ሴቶችን ሲያስጨፍሩ ሲያደነዘዙና ሲያፈዙ በመዋል የሚመጣ ይመስል ስንቱን ስራ እያስፈቱ፣ ጊዜውንና ገንዘቡን ሲያባክኑት ይታያል እዚህ ላይ አንድ ነገር ማስተዋል ያስፈልጋል መንግስት ለእድገት እየሰራ ነው ህዳሴና ትራንስፎርሜሽን እያለ በፓርላማ ደረጃ አጸድቆ ከሊቅ እስከ ደቂቅ እንዲሰብከው ሲያደርግ ለሀገሪቷ አንዳችም ጥቅም የማያስገኝ ህዝቡን ሁሉ ሥራ እያስፈታ ያለ የወጣቱን የሴቱንና የሠራተኛውን ሁሉ ኀይል ገንዘብ ዕውቀትና ጊዜ የሚያጠፋ የሚያባክንና በአንጻሩም ሕዝቡን ፉክክር ውስጥ የሚነክር የሚያሸብርና ግጭት ጋባዥ ጥገኝነትን አስፋፊ በግብዝነትና በእዩኝ ባይነት በኪራይ ሰብሳቢነት ላይ ብቻ ያተኮረ የኮንፈረንስ ጋጋታ የስብሰባ መአት የፕሮፓጋንዳ ጎርፍ የሚጨበጥ የሚዳሰስ አንዳችም እርባና ያለው ቁም ነገር የማይሰጥ በወንጌል ስም የሚደረግ ጥንቆላ ለሀገሪቷም ሆነ ለህዝቡ የሚያመጣው አንዳችም እድገት አይኖርም ይልቁን ይህንን ኪራይ ሰብሳቢነትና ስራ አስፈቺ የሀገርንና የህዝብን ጊዜ እውቀትና ገንዘብ በማይሆን ሁካታና ጩኸት ላይ ሲያውሉት ሲታይና የመንግስትን ዝምታ ስንታዘብ የመንግስትን የእድገትና የትራንስፎርሜሽን ስብከት ጥያቄ ውስጥ ይከተዋል ይህም እውነታ ሁለት ነገሮችን እንድናስብ ያስገድደናል አንደኛው ይህ መንግስት እድገት ህዳሴና ትራንስፎርሜሽን እያለ ዞትር የሚያስደምጠን ስብከት ከወር ያለፈ አንዳችም ፋይዳ የሌለው ህዝቡን በስነ አይምሮ ጨዋታዎች ለማሞኘት የሚደረግ ዘዴ ነው ብለን እንድናስብ የሚያስገድደን ሲሆን ሁለተኛው ደግሞ ይህ ህዳሴና ትራንስፎርሜሽን የምዕራባውያኑን ባዕድ እምነቶች ለማስፋፋትና በለውጥ ስም የኢትዮጵያን ቤተ ክርስቲያን ለማዳከም ብሎም ስርዓቶቿን ሁሉ ለማፍረስ በስልት በጋራ እየተሰራ ያለ አካሄድ ነው ብለን እንድናስብ ያስገድደናል እንግዲህ ይህ ሁሉ የተቀነባበረ አካሄድ ባለፉት ሁለት አስርት ዓመታት በኢትዮጵያ ቤተ ክርስቲያንና በሕዝበ ክርስቲያኑ ላይ የታወጀበት ሁለገብ ፋሽስታዊ ሽብርተኝነት ሲሆን በዚህ ባለንበት ወቅትም ይህ ሁኔታ በሰፊው እንደ ቀጠልና በሚያስገርም ሁኔታ ከኢትዮጵያ ቤተ ክርስቲያን የበላይ ጠባቂዎችም አካባቢ እየታገዘ የሚታይ ጸረ ቤተ ክርስቲያን እንቅስቃሴም እየተስተዋለ ይገኛል እነዚህ የባዕዱ እምነት የፕሮቴስታንት ካድሬዎች በግልጽና በአደባባይ በማናለብንነት የኢትዮጵያ ቤተ ክርስቲያንን አስተምህሮ ቀኖናዋንና ሥርዓቶቿን ሁሉ አስጸያፊ በሆነ ሁኔታና ፋሽስታዊ በሆነ አካሄድ መቻቻል እየተባለ ዘወትር የሚነገረውን ንግርት በጣሰ ሁኔታ የኢትዮጵያ ቤተ ክርስቲያን እንዲነች ስርዓቷና አስተምህሮቶቿ እንዲናቸው እያሉ በሚዘባበቱበት በዚህ የሽብር ዘመን በእነዚህ አሳፋሪ የፕሮቴስታንት ዘማቾች ላይ የሥነ ሥርዓት እርምጃ በሕግ አግባብ ማስወሰድ ሲገባ በዝምታ እየታለፈ ስለ ቤተ ክርስቲያን የተሟገቱ ሰዎችን ግን ወደ ወህኒ እንዲወርዱ ሲደረግ የታየበት ሁኔታ ተስተውሏል ዛሬ የኢትዮጵያ ቤተ ክርስቲያን በክፉ አደጋ ላይ እንዳለች መገንዘብ ይኖርብናል በተለይ የድገትና የትራንስፎርሜሽን ጊዜ ተብሎ በታወጀበት በዚህ ዘመን ቤተ ክርስቲያን በብዙ ውጫዊና ውስጣዊ ፈተናዎች እየተተራመሰች ትገኛለች በውጭ ስፍር ቁጥር የሌለው ፕሮቴስታንታዊ ዘመቻ ሲከፈትባት በውስጥ ደግሞ በቤተ ክርስቲያን ውስጥ ሆን ተብሎ እንዲሰገሰጉ በተደረጉ የተሃድሶ አራማጆች ቤተ ክርስቲያንንና ምእመኖቿን እንዳሻቸው ሲጫወቱባቸው ሲቀልዱባቸውና ሲያተርፉባቸው በሌላም በኩል የኢትዮጵያን ቤተ ክርስቲያን ቀኖናና ስርዓቶቿን በተለይም አስተምህሮዋን ሁሉ የሚያጣምሙና የሚጥሱ ብሎም የሚተቹ ስርዓት አልበኞች በቤተ ክርስቲያኒቷ አውደ ምህረት ላይ ሲፈነጩ መታየት ጀምሯል እነዚህ ቡድኖች የቤተ ክርስቲያኒቷ ጠባቂ ተብለው ከተቀመጡት አንዳንዶች አይዟቸው ባይነት ምእመኑ ለእነዚህ ስርዓት አልበኛ ሰባኪዎች ወይም ዘማሪዎችና ነጋዴዎች ተላልፎ ተሰጥቷል የኢትዮጵያ ቤተ ክርስቲያን ያለ ስርዓት መኖር እንደማትችል የሚታወቅ ቢሆንም ስርዓቶቿን በአደባባይ ለሚያፈርሱ ቡድኖች አውደ ምህረትን ያክል ቦታ ሰጥቶ እንዳሻችሁ ሁኑ ማለት ይቅርታ የማያሰጥ በደል መሆኑ መታወቅ ይኖርበታል ዛሬ በኢትዮጵያ ቤተ ክርስቲያን የሲኖዶስ ውሳኔ እየተጣሰ በአንዳንድ ግለሰቦች የተሰየሙ የቤተ ክርስቲያን አስተዳዳሪዎች አማካኝነት የተሐድሶ እንቅስቃሴው ስር እንዲሰድ እየተደረገ የሚገኝ ሲሆን እነዚህ የተሐድሶ አራማጆች ለተሐድሶ ሰባኪዎችና ዘማሪዎች የቤተ ክርስቲያኒቷን ማዕረግ እየሰጡ የተወሰኑ ቤተ ክርስቲያናትን እንዳሻቸው ሲጠቀሙባቸውና ይህም ድርጊት መሰረት እንዲጥል ሲደረግ እናያለን ይህ ሁኔታ የቤተ ክርስቲያንን ህልውና በከፍተኛ አደጋ ውስጥ የሚጥል ሲሆን ቤተ ክርስቲያን በውጭ ያሉትን አጥራረ ቤተ ክርስቲያን በሊቃውንቶቿ ወቅታዊ ምላሽ እያሳፈረች እስከዚህ ዘመን መድረስ ብትችልም በውስጥ የተሰገሰጉትንና የአንዳንድ የቤተ ክርስቲያን የበላይ ጠባቂዎች ጥባቁና ድጋፍ የተሰጣቸውን በተለይም ከፕሮቴስታንት ዘመቻዎች ጋር በጥምረት የሚሰሩትን የተሀድሶ አራማጆች መክታት አልተቻለም ይህም በግብፅ በህንድና በአንዳንድ እህት አብያተ ክርስቲያናት እንደተፈጸመው ቤተ ክርስቲያንን የማፍረስና የመከፋፈል ፕሮቴስታንታዊና ካቶሊካዊ አጀንዳ እንደሆነ በግልጽ ለማየት ያስችላል እነዚህ በውጭም በውስጥም ያሉ የቤተ ክርስቲያን ጠላቶች የኢትዮጵያን ኦርቶዶክሳዊት ቤተ ክርስቲያን የካቶሊክና የፕሮቴስታንት ድርጅቶች ዲቃላ ለማድረግ መሰረታዊ የሚባሉትን ስራዎች የሰሩ ሲሆን በቀጣይ ደግሞ የኦርቶዶክሳዊቷን ቤተ ክርስቲያን ከተቻለ ሙሉ በሙሉ ለማፍረስ ካልተቻለም ይዞታዎቿን ገንጥሎ ለመክፈልና የተሐድሶ ሐሳውያኑ አብያተ ክርስቲያናቱን ሁሉ እንዲቆጣጠሩ ለማድረግና እውነተኞቹም የቤተ ክርስቲያን ጠበቃዎችና ተሟጋቾች በተሐድሶ ከሚጥለቀለቁት አብያተ ክርስቲያናት ርቀው በገዳማቱ ላይ ብቻ እንዲወሰኑ የማድረግ ረቂቅ ሰይጣናዊ ሴራ በቤተ ክርስቲያን ላይ እየተሰረ እንደሆነ መገንዘብ ይቻላል አሁን ባለንበት ዘመን የኢትዮጵያ ቤተ ክርስቲያን ህልውናዋ በአደገኛ ሁኔታ ላይ እንዳለ መገንዘብ ያስፈልጋል ከውጭ ፋሽስታዊ አጀንዳ ባላቸው የዓለም አቀፍ አጽራረ ቤተ ክርስቲያን ኃይላት ወኪል በሆኑ የፕሮቴስታንት የአሸባሪ ቡድኖች ሁለገብ ዘመቻ ሲከፈትባት በውስጥም የእነዚህ የዓለም አቀፍ ጸረ ተዋህዶ አካላት ወኪል በሆኑ የተሃድሶ አራማጆች አማካኝነት የተቀናጀ በውጭ የማጥቃትና ከውስጥ የመበተን ጥቃት እየተካሄደባት ይገኛል ዛሬ እነዚህ በሺህ የሚቆጠሩ የፕሮቴስታንት ድርጅቶች ተቋማትና የተኻድሶ ኃይላት ቤተ ክርስቲያንን ቀድሞ ለማፍረስ በጽኑፉ ፉክክር ላይ ይታያሉ እነዚህ ኃይሎች የኢትዮጵያን ቤተ ክርስቲያን አፍርሶ ለመቅበርና ደብዛውን ለማጥፋት በዓለም አቀፍ የጸረ ተዋህዶ ኃይላትም ሙገሳና ሽልማትን ለማግኘትና በምዕራባውያን የታሪክ መጻሕፍት ለመመዝገብ የማይፈጽሙት ዐይነት ጥቃት እንደሌለ ታዝበናል ቡድኖቹ ጨካኝ አረመኔና ፋሽስት እንዲሁም ሽብርተኞች እንደሆኑና ፍጹም መንፈሳቸው ኢትዮጵያዊነት የማይሰማው መሆኑን ማወቅም ይቻላል እነዚህ ኃይሎች የኢትዮጵያን ቤተ ክርስቲያን ለማፍረስ የሚመለመሉ ካድሬዎችን በተቋም ደረጃ በማስመረቅ ጭካኔያቸው ወደር የማይገኝለትን ጨካኝ ግለሰቦች በማሰማራት ማናቸውንም አይነት ጥቃት ከማድረስ ወደ ኋላ የማይሉ ቅጥረኞችን ለማሰማራት የቻሉ ሃይማኖታዊ ያልሆኑና አንዳችም የእምነትነት ባህሪ የሌላቸው ፍጹም የሃይማኖት ካባ ያነገቡ የፖለቲካ ድርጅቶች መሆናቸው ግብራቸው መስክሯል እነዚህ ድርጅቶች የኢትዮጵያን ቤተ ክርስቲያን ለማፍረስ ምእመኖቿን ለመበተን ሃይማኖትን ለምዕራባውያን ተጽዕኖ ለማመቻቸት ሃይማኖትን ወደ ገንዘብ ተቋምነት ለመቀየር የሕዝቡን አይምሮ ጠፍሮ በመያዝ ነፃነቱን ለመግፈፍ ሕዝቡን በምዕራባውያን አስተምህሮ በሰለጠኑ ቀጥረኞች ቁጥጥር ስር ለመንከር ኢትዮጵያውያንን ለምዕራባውያን ኃይሎች ተገዢና ተንበርካኪ ለማድረግ ኢትዮጵያ የምዕራባውያን ባህል እምነትና አስተሳሰብ ተገዢ እንድትሆን ለማድረግ የኢትዮጵያን ታሪክና ትውፊት ቅርስና ውርስ መንፈሳዊና ቆሳዊ እሴቶች ሁሉ እንዲያጠፉ በዓለም አቀፉ ጸረ ቤተ ክርስቲያን ኃይላት የተፈጠሩ ፍጹም ፖለቲካዊ ድርጅቶች እንጂ ተከታዮቻቸው እንደሚያምኑት የክርስትና እምነት እንዲስፋፋ የሚደክሙ ትጉሃን አይደሉም ማንኛውም ኢትዮጵያዊ እንዲገነዘበው የሚያስፈልገው አንድ ህዝብ ሙሉ በሙሉ የበዓድ እምነት ተከታይ እንዲሆን እንኳን ቢደረግ በኢትዮጵያ መንግሥታዊ ያልሆኑ ተቋማት ዘወትር እንደሚያነበንቡትና በኢትዮጵያ በሥልጣን ላይ ያለው መንግሥት እንደሚመስለው ለእድገትና ለብልጽግና ዋስትና ይሆናል ማለት እንዳልሆነና ማንነትን ማጥፋት ወይም ማዛባት አንድን ሕዝብ ዘለቄታ የሌለው ማኅበራዊ ቀውስ ውስጥ እንደሚነክረው በየትኛውም የዓለማችን ስፍራ ከተከሰቱ ተሞክሮዎች መማር እንደሚቻልና ይህም ለየትኛውም ጤነኛ ይምሮ ላለው ሰው ለሆነ ሰው የተደበቀ ምስጢር አለመሆኑን ነው በእርግጥ ማንነትን አጥፍቶ በሌሎች ማንነት በመተካት የሚመጣ እድገት ብልጽግናና ስልጣኔ ቢኖር ኖሮ አፍሪካውያን ወንድሞቻችን መንኮራኩር ባመጠቁ ጨረቃ ላይ በወጡ ነበር እነዚህ አፍሪካውያን ወገኖቻችን የፕሮቴስታንትም ሆነ የካቶሊክ እምነት ተከታዮች ሆነው አንዳችም ሰላም የሌላቸው እርስ በርሳቸው ሲፋጁ ሲገዳደሉና ሲጨካከኑ የሚኖሩ ህዝቦች ናቸው ይህ የምዕራባውያን እምነት ለአፍሪካውያን ያተረፋቸው እርስ በርስ መፋጀትን መገዳደልንና መበላላትን ብቻ እንጂ አንዳችም እድገት ብልጽግናና ሰላም አላስገኛቸው። በአፍሪካ አህጉር ብሎም በመላው ሀገራችን በመቶ ሺዎች የሚቆጠሩ የፕሮቴስታንት ድርጅቶችና ተቋማት ሲርመሰመሱ መሰመሱ አንድም መርፌና መላጭ እንኳን የሚያመርቱ ማሽኖች አልተሰሩም ይህ የሚያሳየን እነዚህ የፕሮቴስታንት ድርጅቶችና ተቋማት እንኳን ለሀገራችን ለመላው ጥቁር አፍሪካዊ የሚያበረከቱት አንዳችም እርባና ያለው ለሀገርና ለሕዝብ እድገት የሚረዳ ውጤት ያለው ነገር አለመኖሩን ነው በመሆኑም እርባና ለሌለው ለሀገርም ሆነ ለህዝብ ደህንነት እድገትና ብልጽግና የማይጠቅም ለውጥ ለሀገራችንም ሆነ ለቤተ ክርስቲያን አያስፈልጋቸውም የኢትዮጵያ ህዝብ በተለይም የኢትዮጵያ የኦርቶዶክስ እምነት ተከታዩ ህዝብ ቤተ ክርስቲያንን በውጭም በውስጥም ከከበቧትና ከተሰገሰጉት አጽራረ ቤተ ክርስቲያን ነቅቶ መጠበቅ ይኖርበታል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከገልቦና ጀምሮ እስከ ኦሪትና ክርስትና እምነት ድረስ የዘለቀች እውነተኛዋና የቀደመች እምነት ነች ይህች ቤተ ክርስቲያን ለሀገረችንና ለሕዝባችን ብሎም ለመላው አፍሪካና ለመላው ጥቁር ሕዝብ ኩራትና ክብር ያጎናጸፈች ብቸኛዋ የአፍሪካ ብርሃን ነች ይህች ቤተ ክርስቲያን የእውቀት መሠረት የታሪክ ማኅደር የጥበብ ሰገነት የባህል ማዕከል የመቻቻልና የመተሳሰብ የህሊና ሚዛን ሁና የምታገለግል የሀገራችንና የህዝባችን የህልውና ማረጋገጫ ውርሳችን ነች ህልውናዋ ህልውናችን ሕይወቷ ሕይወታችን እስትንፋሷ እስትንፋሳችን ሞቷም ሞታችን በመሆኑ እስከ ዘላለሙ የምንጠብቃት ህልውናችን መሆኗ በማናቸውም ኃይሎች እንዲታወቅ ያስፈልጋል የቤተ ክርስቲያናችንን ህልውና የሚነካ ማናቸውም አይነት የለውጥ እሳቤ በተለይም ከምዕራባውያን የሚወረወር ትርፍራፊ ለማግኘት ሲባል የቤተ ክርስቲያን ሥርዓቶች ውስጥ ጣልቃ መግባት የሚያስፈልግ አይመስለንም በመሆኑም በማናቸውም ሁኔታዎች እያሳበቡ የኢትዮጵያን ቤተ ክርስቲያን ቀኖና ሥርዓቶቿንና አስተመሮቶቿን ብሎም ሊቃውንቶቿን የሚተች የሚነቅፍ የሚያጥላላ የሃይማኖት ተቋምም ሆነ ግለሰብ ሃይማኖታዊ መቻቻልን የጣሰ ተግባር እየፈጸመ መሆኑን ሊያውቀው ይገባል በተመሳሳይም ለቤተ ክርስቲያን ለውጥ ያስፈልጋታል እያሉ የምዕራባውያንን አጀንዳ በኢትዮጵያ ቤተ ክርስቲያን ላይ ለመፈጸም ያቆበቀቡ ኃይሎች ከአድራጎታቸው መቆጠብ ይኖርባቸዋል እነዚህ ኃይሎች ለቤተ ክርስቲያን ያሰቡ በመምሰል ቤተ ክርስቲያንን ለማፍረስ በቤተ ክርስቲያን ቀጠር ውስጥ የተደበቁ የፕሮቴስታንት ጸረ ተዋህዶ ቡድን ወኪሎች በመሆናቸው ማንም እንደማይቀበላቸውና እንደማይፈልጋቸው ተገንዝበው ከተሐደሶ ሴራቸው እንዲቆጠቡ ይጠየቃሉ ዛሬ የኢትዮጵያ ቤተ ክርስቲያን ባልተረጋጋችበት ሁኔታ በብዙ ውጫዊና ውስጣዊ ኃይሎች እየተዋከበች ባለችበት ሁኔታ ታማኝ የቤተ ክርስቲያን የበላይ ጠባቂ በሌለበት ሁኔታ ምሁራኖቿና ሊቃውንቶቿ በተገለሉበት ሁኔታ የተለያዩ ዓለም አቀፍና አገር አቀፍ የፖለቲካ ኃይሎች ተጽዕኖ በሚያደርጉባት ሁኔታና በተለይም የፖለቲካ ጫናው በኢትዮጵያ ቤተ ክርስቲያን ውስጥ በሰፈነበት ሁኔታ ይደረግ የሚባል ለውጥ ቤተ ክርስቲያንን የማፍረስ ዘመቻ እንደሆነ መታወቅ ይኖርበታል ያም ማለት ታድሶም ሆነ ትራንስፎርሜሽን መተግበር ያለበት በዓለማዊ አካሄዶቻችን በትምህርት ተቋሞቻችን በግል ድርጅቶቻችን በተፈጥሮ ሀብቶቻችን በመልከዓ ምድራዊ በረከቶቻችን በወጣት ወንዶቻችን የጊዜ አጠቃቀም በሴቶቻችን አይምሮ ብልጽግናና ትምህርት ላይ እንጂ በአንዲቱ ብቸኛይቱ የኢትዮጵያውያን የህልውና መሰረት በሆነችው ሃይማኖታችን ላይ መሆን አይኖርበትም የትምህርት ተቋማት አንዳችም ጠቃሚ አምራች ትጉ ብልህ አስተዋይ ታማኝ ሀገሩን የሚወድ ስለ ማንነቱ የሚቆረቆር ዜጋ በማያመርቱበት ሁኔታ የጤና ተቋማት የህዝቡን ጤና በአግባቡ የመጠበቅና ህዝቡን ከሰው ሠራሽና ከተፈጥሮ በሽታዎች መከላከል ባልቻሉበት ሁኔታ ሀገሪቷ የተፈጥሮ ሀብቶቿን በአግባቡ እየተጠቀመች ባልሆነችበት ሁኔታ ሀገሪቷ መልካ ምድራዊ ሀብቶቿንና በረከቶቿን ባልተጠቀመችበትና ባላስከበረችበት ሁኔታ የሕዝቡን ውድ ጊዜ ለባዕድ እምነት አስፋፊዎች አሳልፎ በመስጠት ህዝቡ አላስፈላጊ በሆነ አተካሮ ውስጥ እየተነከረ ባለበት ሁኔታ ሴቱ ለድገትና ለብልጽግና አንዳችም ጠቀሜታ በሌለው በአልባሳት ፉክክርና በሴተኛ አዳሪነት ሕይወት ላይ በተነከረበት ሁኔታ ወጣቱ በምዕራባውያን ባህልና ስፖርቶች ሱስ በተጠመደበት ሁኔታ ኪራይ ሰብሳቢ የባዕድ እምነት ድርጅቶችና ተቋማት ህዝቡን በወንጌል ስም ሲያመሱት ገንዘቡን ሲቀሙት በየኮንፈረንሱ ሲያስጨፍሩት ዳንኪራ ሲያስረግጡት በሃይማኖታዊ ሰጣ አገባ ውስጥ ነክረውት ሲያፈዙትና ሲያደነዝዙት የሌለ የማይጨበጥና የማይዳሰስ ተስፋ እየመገቡ ሥራ እያስፈቱት ባለበት በዚህ ሁኔታ ምን አይነት እድገት እድገትና ትራንስፎርሜሽን ይታሰባል በአንጻሩ ደግሞ እነዚህን ሁኔታዎች በዓለማዊ አካሄድ ማስተካከል ሳይቻል መንፈሳዊ የሆነችውን ቤተ ክርስቲያን በዓለማዊ አካሄድ ለማስተካከል ማሰብ ዓላማው ምንም ሳይሆን ቤተ ክርስቲያንን ለማፍረስ የታቀደው የአጽራረ ቤተ ክርስቲያን ሴራ መሆኑን ያስገነዝበናል ስለሆነም የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታይ የሆነ ማንኛውም ዜጋ ከመቼውም ጊዜ ይበልጥ ሃይማኖቱን እንዲጠብቅና ከውጭም ሆነ ከውስጥ የተሰገሰጉትን የአጽራረ ቤተ ክርስቲያን ኃይላት በጽናት በትዕግሥትና በማስተዋል እንዲከታተል ያስፈልጋል በቤተ ክርስቲያን ስም የሚደረጉ ስብከቶችን ዝማሬዎችን ህትመቶችን በተለይም በቤተ ክርስቲያን ግልጋሎት ውስጥ የተሰማሩ ግለሰቦችን አጠቃላይ ስብ እናና ለቤተ ክርስቲያን ህግጋትና ሥርዓቶች ያላቸውን አክብሮት በሚገባ መከታተል የእያንዳንዱ ክርስቲያን ሃይማኖታዊ ግዴታ ነው በተጨማሪም በቤተ ክርስቲያን በቆኖናዋ በአስተምህሮቶቿና በሥርዓቶቿ ላይ በተለይም በእውነተኛ ሊቃውንቶቿና ካህናቶቿ ላይ በምንም ዐይነት መልኩ የሚሰነዘሩ ማናቸውም ዐይነት ውንጀላዎች በቤተ ክርስቲያን ሕልውና ላይ ያነጣጠሩ መሆናቸውን መገንዘብ ያስፈልጋል በመሆኑም እያንዳንዱ ክርስቲያን በትዕግሥት በትጋት በንቃትና በማስተዋል ይህ ፕሮቴስታንታዊና የተሐደሶ ፀረ ቤተ ክርስቲያን ኃይል ቀስቱን ጨርሶ ከኢትዮጵያ ምድር እስከሚወገድበት ጊዜ ድረስ በጥበብ ማንነቱን አስከብሮ ሃይማኖቱን ጠብቆ ስርዓቷን አክብሮ አስተምህሮቶቿን ሁሉ ጠብቆና አስጠብቆ በኢትዮጵያዊ አስተዋይነትና ጨዋነት እንደ ርግብ በየዋህነት እንደ ባብ በልባምነት ሊጠብቅ ይገባል bekar-bekan dan pekuk